አንድ ቀን እንኳን ተሳስቼ ገበያ ቀን ሙሉ ሲያዙረኝ ወል ነበር። እሱ እኮ ለአባቴ ደብዳቤ ሰጥቶታል። ምን አድርስልኝ ብሎት ላንቺ ደብዳቤ? የፍቅር ደብዳቤ? እስካሁን ግን ድንገት መንገድ ላይ በግላጭ አላገኘሽም? አንዴ አግኝቶኛል ከጓደኛዬ ጋር ሆኜ ማለት ነው። ሻዩ ላይ ቅመም ይጨምርበት ምን ይጨምርበት አላውቅም። ራሴን ያገኘሁት ገጠር ውስጥ ነው። በመኪና ተሸክመው ሲሄድም በእግሬ ልሂድ አይዶም። ወንዶች አሉ ገጠር ነው መንሰት አልችልም። ማህበረሰብ በቃ ፈልገው አገባች ብሎ አመነ አመነ። ሰላም የተወደዳችሁ የዶንኪ ቲዩብ ቤተሰቦች እንዴት ከረማችሁ? ልብ ወለድ አይደለም የተሰኘ አዲስ ዝግጅት በዶንኪ ቲዩብ እነሆ ይዘንላችሁ መጥተናል። ታሪካቸው ሲደመጥ እውነት የማይመስል በልብ ወለድ እንኳን እንዲህ ያጋጥማሉ የሚያስብል ልብን እንዳንጠለጠለ እስከ መጨረሻው የሚቆይ እጅን በአፍ የሚያስጭን አስገራሚ የህይወት ታሪክ ያላቸው እንግዶች ብቻ በዚህ ዝግጅት ይቀርባሉ። ባለ ታሪካችን የምትነግረን ታሪክ በህይወቷ የተፈጸመ እውነተኛ ታሪክ ነው እንጂ ልብ ወለድ አይደለም። እንግዳችን እንኳን ደህና መጣሽ። እንኳን ደህና ቆያችሁ። የዛሬ ባለ ታሪካችን ከአምቦ ድረስ ታሪክሽን ልታጋሪን ስለመጣሽ እጅግ አድርገን እናመሰግናለን። እናመሰግናለን አክብራችሁ ስለጠራችሁ። ታሪክሽን ከሰማሁት በኋላ እጅግ በጣም ልቤን ስለማረከው አንደኛ ተመልካቾች ቢሰሙት ብያሰብኩኝ። ፍቃድሽ ከሆነ በመጨረሻ አንድ የህግ ባለሙያ ጋብዛለሁ። ወደኋላ ልመልስሽና ልጅነት ምን ይመስል ነበር ከሚለውን ጀምር። ያደግኩት ገጠር ነው። እስከ ሰባት ተማርኩኝ። የሴት ልጅ በተለይ ወደ እኛ ጋር ስትሆን ወደ ገጠር አካባቢ ስትሆን ጀስት እንደዚህ ድሜ ምናምን የሚባል ነገር የለ፣ ቁመት ነው ጀጅ የሚደረገው እና ለዛ ደረሰች ነው የሚባለው። ሰባት ያክፍል እያለሁ ነው የልጅ እንግዲህ የፍቅር ጥያቄ ያቀረበልኝ። ምንም አላውቅም የዛን ታይም እና ሲያቀርብልኝ፣ ያው አሁን ሰባት ያክፍል ማለት አሁን ኦልሬዲ ተመርቄ ስራ ይዣለሁ ወደ 10 ዓመት ምናምን ነው። እዛኔ ስልክ አልነበረም ደብዳቤ ነበር እና 3ና 4 ፔጅ ነው። ኮምፒውተር አናውቅም፣ ጽሁፉ የተጻፈ አይደለም። እንዲስ ብዬ ገለጽኩት እና ወደ ሳልጨርስ ሽንት ቤት ነው የከተትኩት። በስክሪፕቶ ጽፎት አይደለም፣ በኮምፒውተር ነው የተጻፈው። በኮምፒውተር ተጽፎ ሙሉ ፖስታ ታሽጎ ምናምን ጓደኛዬን ነገርኳት። ይሄ ነገር ምንድን ነው ስላት፣ በቃ እሷ ምንም አታውቅም ነበር። በቃ ትምህርት ቤት ነበር እንደ የሰጠ ነበር፣ ሽንት ቤት ከተት ነው። ከዛ ሁሉ የሚያስቸግረኝ ነበር። ምንድን ነው የሚለኝ? እሺ በይ እኮ ነው የሚለኝ ስትለኝ፣ እሺ ካልኩት ግን ምን ይፈጠራል አልኳት። አይ ምንም አይፈጠር፣ እሺ ካልሽው አያስቸግርሽም አለች። እና እንደዚህ ሆኖ እያለ በቃ እሱ ከዛም በፊት የሆነ ታሪክ አለው። ማለት ምን አይነት ታሪክ? እሱ ሴት ልጅ ደፍሮ አስረግዟል፣ ወልዳ እንደች ክዷል። እና ይህም ሁሉ ብዙ ታሪኮች አለው በእሱ እና አባቴን ያውቃል። አልታሰርም? እኛ ጋር እስር ቤት የለም ጭራሽ። ማለት ምክንያቱም የሚታየው ቤተሰብህን ነው እሺ፣ እንጂ እንትን አይደለም። አሁን እሱ የእሱ ቤተሰብ ሀብታም ናቸው፣ ብዙ ዘር አላቸው። አባትዮም ሰው ገድሉ ለራሱ አልታሰበም እና ይፈራል። ብዙ ሴቶችም እንደ እንትን እንዳለ እናውቃለን። እና ወደ 10 ወደ 11ኛ ነኝ ኖርማሊ ታሪኩ መጨረሻ ብንኖረውም። እሺ አሁን በዛ 7ኛ ክፍል እኔ ትንሽ ነኝ አይደለ? እሱ ስቴጅ በጣም ትልቅ ነበር፣ 20 ምናምን ቤት ነበር። ገብቷል አይደለ? እንጂ በዛ እድሜ እኔ ከእሱ ጋር መጥኛውም አይደለም። ኢቨን በዛ ሰዓት ላይ ልጅቷ እምቢ ብሏት አንተ ነህ ያስረገዝካት ሲባል ራሱ እምቢ ብሎ ምናምን ነው። በኋላ ደም ውስጡ ሲመስል ነው የተረጋገጠው እንጂ ምንም ነገር እምቢ ብሎ ነበረ። ግን እዛም ሆነ ቤተሰቡ ስለሚፈራ ምንም አይደረግም። ያቺ ልጇን ህይወቷ ተበላሽቶ እስካሁን ድረስ ትኖራለች። እና 7ኛ ክፍል እንደዚህ ሲያደርገኝ እኔ ምንም ስለማላውቅ ለአባቴ ነው የነገርኩት። በዛቴ አባትና እናቴ ነበሩና ስነግረው በቃ ምንም እሺ ካልሽ ሊገድዬሽ ማረሚያ እገባለሁ አለኝ። አባትሽ? አባቴ እሱ ደግሞ ሽማግሌ ስላክለት እኔ አገባኝም እሷ እንደፈለ እሷ መፍት ነው ይላል። ለምንድነው እንደዚህ የሚሉት? ፈርተውት? አባቴ ዘመድ የለውም፣ ወንድም የለውም፣ ዘመድም የለውም እና ይፈራል በጣም። በዛ ላይ ደግሞ ያደገ ህፃን የኔ ሁለተኛ ልጅ ለቤቱ ማለት ሌሎች ተናነሽ ነን እና ስለሚፈራ ለእነሱ እሺ ይላቸዋል። ለእኔ ግን አንቺ እሺ ካልሹ ገድዬሽ ማረሚያ እገባለሁ ብሎ ያስፈራራኛል። ከዛ በቃ እንደዛም ሆነ 7ኛ ክፍል አለፈ ማለት ነው። 8ኛ ክፍል እንደዚህ ያሰቃየኝ ነበረ። ሽማግሌ የላከ ነው? ሽማግሌ ላከ። 8ኛ ክፍል ልንገባ አካባቢ ሽማግሌ ላከ። አይቻልም ተባለ። ምክንያቱም ለእኔም ቢልበይ ብሎኛላ። እኔ ገና እሱን ከእንዳየው እንትን ነው እደብቃለሁ። አተሳስቲ ኮካዩ አባት ይመታኛል። አጠብቂኝ አማራጭ ውስጥ ነበርኩኝ። 7ና 8 ማለት ነው። እሱም እንደዛ ምንም ይከታተለ ትምህርት ቤት እረፍት ሰዓት ይመጣል። አንድ ቀን እንኳ ተሳስቲ ገበያ ከሄድን ቀን ሙሉ ሲያዙረኝ ውል ነበረ። ማለት እሱ ነው እየተከታተለኝ ይውላል። በቃ
እና በቃ ያ ነገር ስለሚያሰቃይ ተውኝ ማለት ነው። ዛ በቃ 8 ክፍል ጨረስን። እንደው ይቅርታ ላቋርጥሽና እዚህ ጋር ባህሪው እንዴት ነበር? ጸባዩ ከበድ ጸባይ ነው ማለት አይደለም። አሁን ላይ ይቅርና በዛ 8 ክፍልሱ አስቸጋሪ ለበቱም ማይታዘዝ ለነቱም ማይታዘዝ ነበር። በቃ ልክ የሆነ ልጅ ተቀለለ የፈለገውን የሚያረክ ናይነሰው ነው ሲጀምር ማንንም ማያከብር ከበቲም እሱ ኩ ለበቲ ደብዳቤ ሰጥቶታል። ምን አድርስልኝ ብሎት ላንቺ ደብዳቤ የፍቅር ደብዳቤ አይደለም ሊያከብር ተውተውና ሪ አባቲ የፍቅር ደብዳቤ ሲሰጥ ምን ላርገው አልኩት። አኔ ምን ላርገው አለኝ። ወዘረ ቀደድኩስና አስገባሁት። በቃ ወይኔ ገብቷል አይደለ እንደዚህ ትሁት እንኳን እንዳትል። ምክንያቱም ለኔ ቢወደኝ ለኔ ሪስፔክት ቢኖረው እንዴት ሰው ለአባቱ የፍቅር ደብዳቤ ይሰጣል? እሱ ለአባቴ ፍቅር ደብዳቤ ሰጠው። ከዛ ምን አረካለው? በቃ ግራን በጣም መጠብቅኝ ውስጥ ነበርን 7 እና 8 ማለት ነው። ጭራሽ ደብዳቤ ለአባቴ ሰጠው። ደብዳቤ ለአባቴ ነው የሰጠው። በጣም ደፋርከም የፈለገው ማረግ ይችላል። ገብቷል አይደለ? እኔንም እኮ አባቴ በዛ ሰዓት ላይ ባያስፈራራኝ ኖሮ ይሄንን ደረጃ አልደርስም ነበር። በቃ ግራ እንደዛም ሆኖ ጎበዝ ተማሪ ነበር፣ ሰራ ነበር ትምህርት። 8 ክፍል ውጤት መጣልኝ። ከገጠር ወደ ከተማ ገባሁ ማለት ነው። ከሱም ተፋታው 9 ክፍል ስማር ከዛ እንደገና ያሱን ደሞ ሻሻንስን እንደገና ወደ ቤት ታሪክ ተመለሰ ማለት ነው። አንደኔ ያ ፍቅድ አይዘልቅም እንዳሰብ ነው አይደም። እንደገና በበትነነት መጣለ ተጀመረ ማለት ነው። ቤት ውስጥ ነው እንደገና ወደ ቤት ተመለሰ። በሳቱኛ ሀገር አድንትን ሳውዲ አረቢያ ፋሽን ነበር። እሺ በ2004 2003 ዘመንና አስተውሶልና ሂጂ ምናም ካሌጅ ምናም ተባልኩ። 8 ክፍል ውጤት እስኪመጣ ድረስ ለምን ተማራለሽ ነው እናቴ ሁላ እህቶቼ ሁላ ምናም ሂጂ በቃ አረብ ሀገር ይሻልሻል ምናምን ሲባል አይ አባቴ አይቻልም አለ። እሷ ጎበዝ ተማረች መማር አለባት ተባለ። ግን የታሪክ ቀየረ። እንደዛም ሆነ አባቴና እናቴም ተጣሉ። 9 ክፍል ስጋ አባቴ ከተማ አስገብቶኝ እንደሌላ ሰው አይደለም። እንደዛም ሆኖኛ ጋር 9ና 10 መማር ሁለት ኦፕሽን አለ። አንዱ 1 ሰዓት መንገድ፣ አንዱ 2 ሰዓት መንገድ ሄደ የምትጓዝ። እሱ አሪፍ ነው 2 ሰዓቱ ከዛ ይሻላል ብሎ እነሱንም እንዳያገናኙ ብሎ ነበር እዛ ያስገባኝ የነበረው። እና በቃ እሱንም ተቆራረጥን። እኔም ትምህርት የመማር ጀመርኩ። ከዛ እኔ እንዴት እንዳገኘ አላውቅም፣ የጎረቤት ስልክ አገኘ። አያቴ ቤት የተከራዩ ሰዎች ስልክ አገኘ እና እሱ ከእነሱ ጋር ይደውል። እኔ ምንም አለው በቃ ከልጆቹ ጋር ጓደኛ ሆነ። እኔም ደግሞ ከእነሱ ጋር እቀራረባለሁ። እና ምን ነበረ የጠቀመኝ የነበረው እሱ ሲመጣ ትምህርት ቤት አልሄድም፣ ላይብረሪ አልሄድም እንደሚጠልፈኝ አውቃለሁ። ለዛ ቀን እኔ አልማርም ይነግሩኛል እነሱ። ገብቶሃል አይደለ? አንዳንዴ የሚፈረሰው ሲሆን ብዙ ሰው ነው የሚያከብርክም ካለማወቅ የተነሳ ማለት ነው። በተለይ ወደኛ ጋር አሁን ላይ በቃ በጣም ነው የሚያስጠላው። በቃ ላይክ የሚፈራ ጉልበተኛ ነው ማለት ነው። በቃ የሚከበረው እሱ ነው፣ ህግ አይደለም የሚከበረው። እስካሁን ግን ድንገት መንገድ ላይ በግላጭ አላገኘሽም? አንዲት ነው አንዴ አግኝቶኛል፣ ከጓደኛ ጋር ሆኜ ማለት ነው። ከሴት ጓደኛ? ከሴት ጓደኛ የሱ አርባ ግራት አሁን ያለችው ከእሷ ጋር አግኝቶኛል። ግን የዛን ቀን ድንገት የደነገርኩ ስትል ደንግጬ አላውቅም። ምክንያቱም በቃ እኔ እንደንዴ ህፃን ሆነ የምታስበው ነገር አለ። እኔ እሱን ሳይሆን በቃ የሚጠልፈኝ ነው የሚመስለኝ። በጣም ነው የምደነግጥ። ምክንያቱም 7 እና 8 እስኪበቃኝ ድረስ አሰቃይቶ ተናግሬ ማልጨርሰው ማለት ነው፣ የትም መሄድ እስከማልችል ድረስ። ከዚህም በቃ እንዴ ነው ሁሉም ቦታ ኮንትሮል የሚያደርግና ያ ነገር አእምሮ ስላለ በጣም ነበር የምጠነቀቀው። ብቻዬን አልሄድም፣ ክላስ ብቻዬ ከሆንኩኝ ይቀራታለሁ። አሁን 10ኛ ክፍል ነገር መጣ ማለት ነው። እነሱ ቀን ቆረጡ እነማ ሊጠልፈኝ ማለት ነው። ከዛ የፋዘር ዘመዶቹም ኦልሬዲ ብር ተሰጥቷቸዋል፣ ቀን ቆርጠዋል። እኔ አላወቅኩም። እነሱ ጨርሰው ሊጠልፉኝ ሲል እኔ ደግሞ የዛን ቅፈጣሽ ጠብቀኝ ላይብረሪ ሄድኩም። ተናደዱ፣ እርስ በርሳቸው ተጣሉ። ተነግሯት ነው አሉ። እኔ ግን ማንም ነግሮኝ አይደለ። እኔ ለምን እንዳደረግኩ እራሱ አላውቅም። ገብቶ አሁን በዚህ ውስጥ ያለው ሂደት ፍቅር እልህ ነው የያዛቸው። ገብቷል። ሁሌም ያስበሉ አይሳካለትም፣ ሁሌም ያስበሉ አይሳካ እና እልህ በልህ ሆኗል። እሱም አልተሳካላቸውም፣ ተናደዱ። እሱም በልህ ሌላ የሚሳቅባው ማለት ነው። በቃ እኔ ማረፍኩ። ከዛ በቃ አገባ ተባ ሰደበኝ። እስኪ በቃው ድረስ ካገባው በኋላ በስልክ እኔንም እናቴንም ሰደበን። የስድቡ መልእክት ምንድን ነው? ለአንቺና ለእናትሽ ምን አርጉ? ምን ፍጠሩ? ሴት ፈልገን አገኘን፣ አንቺ ብቻ አይደለሽም ሴት አሉኝ። ብቻ እንደዚህ እንደዚህ ስጦታ ይዘሽልኝ ነይ። እንዴት ነው እኔ ወድጄ ያጣሁት ነገር እንደዛ ማለት ነው። እና እንደዛ አለኝ። በቃ እኔ ርድ ርፍት ነው የተሰማኝ። እንደ ከዛ በኋላ አሪፍ ውጤት ነው ያመጣሁት። ወደ ራሴ ደግሞ ስመጣ ቤት ደግሞ እንደገና ሌላ ድግስ ጠበቀኝ። ማለት እነሱ እንደገና ተጣሉ፣ አባትና እናቴ። ረዛ ስንት እነሱ ደግሞ ሲጣሉ በቃ አስጠላ፣ ህይወት እንደገና አስጠላው ማለት ነው። ምክንያቱም ከዛ ፊት አባቴ ከጎን ያለ እናቴ ያለች፣ እነሱ ቢያንስ አይዞኝ ይሉኛል፣ ይረዱኛል። ከዛ 10ኛ ክፍል እነሱ ልክ እንዳገባ አባትና እናቴ ጣሉ። ከመጠላትም በላይ
በቃ አባቴ ለእናቴ ለአመታት መታት፣ በጣም መታት። ማለት እኛ ጋር ደግሞ ያስጠላና ሴት መደብደብ ችግር የለባቸውም። እነሱ እንደገና አባቴ እስር ቤት ገባ፣ እናቴ እንደገና እኛን ማሳደግ ጀመረች። እንተ ታላቅ ነው፣ ታናናሾቹ ያሉበት አምስት ልጅ ነው የምታስተምረው፣ ይከብዳል። በሳምንቱ አምስት ቀን እመራለሁ፣ ቅዳሜና እሁድ የቀን ስራ ስራ ነበረ። እንደዛ እያልኩ ማትሪክ ተፈተው ሁለት ወር ገጠር ገባሁ። ኖርማል ህይወቴ ቀን ስራ እሰራለሁ፣ ምክንያቱም ኔክስት የምማርበት ነው። ምንድን ነው የቀን ስራ የሚሰራው? እኛ ጋር ቲማቲም ነው የሚሰራው፣ እሱን እየተሸከምኩ። በተለይ ለቀሙ ከባድ፣ ምክንያቱ 50 ኪሎ ነው የምትሸከሙ፣ ከባድ ነው። በቀን ስንት ብር ታገኝ ነበር? በቀን 35 ብር ተወሰነ፣ 2000 ብር ሰርቻለሁ። አሪፍ ነበር ለኔና ህይወት ቀጠለ። አባቴ ማንዳመን ታሰራ። በቃ ከታሰረ በኋላ ፊችን የተፈጸመ በዚህ ሰዓት ያ ሰውዬ አንቺን የሚያስቸግር እሱ ወለደ ተባለ። ወደ እሱ ታሪክ ደግሞ ስንመለስ አገባ አይደለ? 11 ክፍል ላይ ወለድና ተለያዩ ተባለ። አሁንም ማለት ነው ወለድና ተለያዩ ተባለ። እንዴ ከምን ይው ይሁን? 15 ግን አልተቀመጠም ከእሷ ጋር ጥሎ አጠፋ። ከዛ ተከራይታ ነበረ የምትኖረ የነበረ። 2 ዓመት አሳድገው ሰጠችው ልጁን። ከዛ እሷም ሌላ ጓደኛ ያዘ። ሌላ ጓደኛ? አዲስ ጓደኛ ያዘ? እኛ ሰፈር ናቸው። እና በቃ እሷም እንደዛ ተባለ። ወደ 12 ክፍል ገባ። እናቴም ብቻ መኖር ጀመረች። እኔም ዩኒቨርሲቲ ሄድኩኝ። በቃ ውጤት መጣልኝና ከዛ አንቺ ዩኒቨርሲቲ ገባሽ? የት ዩኒቨርሲቲ ገባሽ? ጅማ። ጅማ። እሺ። ስለዚህ ኦልሬዲ በቃ ሰላምሽን አገኘሽ፣ ሰውዬ ተፋታሽ ማለት ነው? እኔ ተፋትረኝ በቃ። እጅግ በጣም ጥሩ። እንግዲህ ይመስለኛል በጣም አስገራሚ የህይወትሽ ክፍል ከዚህ በኋላ ያለው ነው። አሸዋዎች ወደ ስራ ለመግባት ጥቂት አክሲዮን ይቀራቸዋል። በ0976005500 ወይም በ0976005100 እየደወላችሁ አክሲዮኑን ግዙ። የተወደዳችሁ በዶንኪ ቲዩብ ልብ ወለድ አይደለም የተሰኘው ዝግጅታችን ይቀጥላል። የዛሬ እንግዳችን ሰኢዳ በታሪኳ እጅግ ብዙዎችን ልታስተምር ለእሷም የህግ መፍትሄ ልትሻ ወደ ዶንኪ ቲዩብ መታለች። ፍቅር ስሙ ራሱ ፍቅር የሆነው ያለ ፍቅር ስለማይሆን ነው። ጥቂቶች ደግሞ ፍቅርን በገንዘብ፣ ፍቅርን በጉልበት፣ ፍቅርን በሀያልነት ለመግዛት የሚሞክሩባት ዓለም ላይ እንገኛለን። ሰኢዳ ፍቅርን በጉልበት ለመግዛት በሚሞክር ግለሰብ እጅግ ለማመን የሚከብድ ልብ ወለድ የሚመስል አስገራሚ ህይወት አሳልፋለች። በስቱዲዮአችን በመካከላችን የህግ ባለሙያ አለ። ከሰኢዳ ጋር ቆይታችን ሲያበቃ ወደ መድረክ መጥቶ ከህግ አንጻር የሰኢዳ የህይወት ታሪክ ወዴት መሄድ እንዳለበት የሙያ ድጋፍ ወይም የህግ ምክር ይሰጠናል። ሰኢዳ በቆይታችን አሁን ዩኒቨርሲቲ ደረስን፣ 3ኛ ዓመት ገባን፣ አብረን እየተማር ነው ጅማ ዩኒቨርሲቲ። እኔም ወደ አፓረንት ሄድኩኝ፣ ተመልሼ ወደ ቤት ገባሁኝ። 4ኛ ዓመት ሄድኩኝ ማለት ነው። አፓረንት ወጥቼ 4ኛ ዓመት ያው ኮሮና መጣ። ኮሮና ከመጣ በኋላ ነገር ሁሉ የተጀመረ። እንዴት? ከኮሮና በኋላ በጣም ረጅም ሰዓት ነው አይደል ቤት የተቀመጥ ነው። የዛኔ ተመለስን። ስንገባ እንግዲህ የአንድ ወር ምናምን ተባብለን ነበረ የገባ ነው። ገባን፣ ቁጭ አልን። ቀናቶች ያለፉና ክረምት ገባ። ገጠር ነው? ገጠር ገባ። እናቴ ጋር ገባውም ማለት ነው። እና ልብስ አጠብኩኝና ወደ ማታ አካባቢ ደወለልኝ። እኔ አንደኛ ድምፁንም ረስቼዋለሁ። በቃ ቆየ። እኔ እሱም በስልክ አወራሁት። 10ኛ ክፍል ነው ኦልሬዲ። አወርቹም አላውቅም ምንም አላውቅም። ሲደውልኝ ይሄ ለው አልኩት። በቃ ስለ ፍቅር ብዙ ነገር አውራል። እንዴ ይሄ ልጅ ማን ነው አልኩኝ። አታውቂኝ እንዴ ስኛው አላውቅም። ቁጥርሽን እኮ እንዴት አግኝቼ እንደፈለግኩት እኮ አታውቂም ምናምን ነገር አለ። እንዴ ማን ነው ብዬ ዘጋሁበት። ከዛም ደወለና ለምን ትዘግይብኛለሽ እዚህ ትላለም ነው አለኝ። ትክክለኛ ፍቅር አለ 105% ነው አለኝ። ሌላው ሁሉ ፎርጂስ ነው ምናምን ነገር አለ። እሱ እንደው ነገረኝ ማለት ነው። እና ነገረኝ ዝም አልኩት። ከዛም በሁለት ቀኑ ደወለ መሰለኝ ዘጋሁበት። ከመደወል ከጀመረ በኋላ በእኛ ሰፈር ማለፍ ጀመረ። በዛ ነገር በቃ እናቴ ፈራች። አረ ይሄ ልጅ ፈርቼዋለሁ። ጀማቸው 6 ነው እሱ ብቻ አይደለም። እና ይመላለሳሉ። ምንድን ነው እኔ አላውቅም። እሺ ለምንድን ነው የሚመላለስ? እኔ አለ ዝም ብሎ ደግሞ ያናግረኛል ትለኛለች እሷ ራሱ። አረ ምንም አይፈጠርም እንዴ ምን እኔ ምንም በምንም ተአምር ይህን ህይወት ይደርስብኛል ብዬ ኤክስፔክት አድርጌውም አላውቅም። እና ይመላለሳሉ፣ ይመጣሉ፣ ይመላለሳሉ። ማታ ይዘርፋሉ፣ ቀን ሰው ይገላሉ። ኦልሬዲ እንደዛ ነበረ ህይወቱ ማለት ነው። ፖሊስ ቢመጣ ራሱ አይዛቸውም። ለምን ምን እንግዲህ እንደሚያመልጡ ራሱ አላውቅም። በቃ በጣም ልምድ አላቸው። እሺ። እና ይፈራሉ በጣም በቃ። እና እንደዛ ስልክ እየደወለ እያስቸገረ እንደ አንድ ቀን ተናደድኩኝና በላክስ ውስጥ አስገባሁት እንዳይደውሉ። ከዛ አሁን በሌላ ቁጥር ይደውልብኛል። እና እንደዚህ እያስቸገረ ቆየ ማለት ነው።
አንድ ቀን ሩብ ቀን ነው ቀኑ አረሳተም ነሐሲ ጾም ዲያልቅ አከብን ብቻ መሰለኝና አቲ ቤት ሄድኩኝ። ምን ተጀመረ? ኦንላይን ፈተና እንትን ትምህርት ማራላችሁ ፕሮጀክት መስራት አለባችሁ ተባለ። ከዛ የወንዳይቴን ማብራት የለም እንዴ ስለው አው የለም አይደል በቃ እንደዛ ሆነ እኮ ነው በቃ የእናቴ አያት ነበረች እዛኒ ማለት ነውና እሷ ጋር ሄዳለሁ ነጋልኩት ለአባ ለእናቴ ለማን ለእናቴ አባስ ማጫ ከዛ ስለው በቃ እሺ ትሄጃለሽ ብሎ 20 ብር ሰጠኝ። ከለካሱ እየተከታተለኝ ነው እኔ አላቀም እኔ አላወኩም ማለት የደወለልኝ ግን ይክስ ቤት አላረኩትም ስክሪኑን ፈሷል። እኔ እሱ የሚከታተለኝ አልመሰለኝም ጓደኞቹም ያሉ አልመሰለኝም እና እኔም 20 ብሬን ተቀብዬ ፒሲን ይዤ በቃ እውነት እንደሞ እንደሚመስለው ማለት ነው እኔ የተበልኩ ነው የሚመስለው። እሺ ምክንያቱም ቦርሳ ባግዣለሁ አይቲ ጋር ሂጅ መቻረጄ ልመለስ ነው እናቴ አያት ጋር ማለት ነው። እና ልክ ስወርድ ወርካለች እናቴ አያት ከተማ ወጋለት መሄድ ወደ ወንዝ መሻገር ያለች እዛ ጋር ወረድኩኝና ጓደኛው መጣ እኔ ምግባባው ማለት ነው መምህር ነው ደግሞ እና እንትናለኝ ሰላምሽ ምናምን ደህና ነኝ አልኩት። አንቺ ግን ምንድነው ሁሌ የምታካብዱኛ ግን እንደ ሰው አቆጥርኝ ማለት በቃ ሁሌም የከተማ ሰው እንደ የምታናግረው ያለኝ እንዴ ምን ለማለት ፈልገህ ነው ምናምን ነገር እንዴ ሰው ሸምሽ የሚያስይዝህ ነገር ማለት ነው። ኧረ እኔ ምንም አላልኩም አልኩት። እሺ አሁን ሻይ ጠጪ አለኝ። ኧረ እኔ አልጠጣም ችኩላለሁ የምሰራው ስራ አለ በቃ እኛ እኮ አታከብሪንም አንቺ አለኝ። እንደዛ ስለ እንደበረኝ ነው እሺ አልኩት። ሻይ ከየሆነች ሻይ ቤት ነገር ነው ደግሞ እንደዚህ ሚክስ ቤት የሚደረግም ነገር አይደለም ኖርማል ሻይ ቤት ነው ገባሁኝ። ልክ ቁጭ እንደው ሰውዬው መጣ ስመጣ ደነገኩኝ ዝም አልኩኝ ማለት ነው አልጠበኩም። ከዛ አሁን ሶስተኛ ሰው መጣ። ከዛ ሻዩ ላይ ቅመም ይጨምርበት ምን ይጨምርበት አላውቅም። ራሴን ያገኘሁት ገጠር ውስጥ ነው እንዴ አላውቅም አላውቅም ገጠር ውስጥ ማለት በባጀት ተሸክመው ይወሰዱኝ በመኪና ተሸክመው ይወሰዱኝ በእግር ልሂድ አይዶ ነው እና በቃ ስነሳ ወንዶች አሉ ገጠር ነው መነሳት አልችልም። በቃ የለበስኩት ውስጥ ላይ የሚለበስ ልብስ ነው ኖርማሊ እንጂ እንደዚህ አይነት ኖርማል ልብስ አይደለም። በቃ ደነገኩ በጣም ደነገኩ። ስነሳ አልነሳም መነሳት አልችልም ምንድን አቅምን በጣም ስጃ ስነ በቃ ተም ነው የሚያስጠላው። እና ወንዶች ተሰብስበዋል ጾታዊ ጥቃት እንደደረሰብ እኔ አላወኩም ጾታዊ ጥቃት መሆኑ ረሳሁበት። ከዚህ በቃ እንዴት ከረጅም ሰዓት በኋላ ነው እንጂ አላወኩትም። አሀ ስትነቂ በቃ አቅም የለሽም እዛ ጋር እንደዚህ መነሳታል አላወሲም ድክል አይደለም ወንዶች ብቻ ነው ያሉት። ራሴን ከውኩም በኋላ ግን በቃ ያለሁ ከዛ በቃ ባላይና ባላቅ ወይ ብሞት ይሻለኝ ነበር ያለምንም ርፍት። ፔሬድ ይመጣል ርፍት የለም በዛለ ርፍት አይኑር ችግር የለው። ሰው በቃ ሰው ደሙ እጅ ተይዘዚ በጣም ነው የሚከብደው በጣም ስላሰው እጅ ተይዘ እግር ተይዘክ ምን እንዴት ነው እሺ ከዚሁ ልብትገደል አይሻልም? አካላዊ ብቻ ሳይሆን አይምሮሽም ነው በቃ በዛ ሰዓት በጣም በጣም የተጎዳው። በዛ ሰዓት በቃ ተስፋ መቁረጥ ውስጥ ገባሽ ማለት ነው። ተስፋ መቁረጥ እኔ እኮ የምሞትበት ነው ያጣሁት። እንዴት ተስፋ መቁረጥ ሳይሆን የምሞትበት ቦታና ሰዓት ነው ያጣሁት ለመሞት ማለት ነው። እኔ ህይወት ምንም ማለት ለሞት ጉድጓድ አጣሁ መድኃኒት አጣሁ እንጂ እኔ ተስፋ እኮ ተስፋ መቁረጥ ራሱ ተስፋ ሲኖር ነው። ግን እኔ የምን ተስፋ ነው ለኔ ጨለማ ነበረ ህይወት። እና ያ ነገር ተደጋገመ። በሶስት ቀንሽ ነቃሽ? ከዛ በኋላ ስንት ቀን እንደቆየሽ ታውቂያለሽ? 15 ቀን ምናምን ቆይቻለሁ። እንዴ ቆይቻለሁ በጣም እስ በቃ ከቆየሁ በኋላ ምን ተፈጠረ? ምን እነሱ እስከሚፈልጉ ድረስ ከሄዱ በኋላ ቤተሰብ እኮ ማንም ኮንታክት የሚያደርገኝ ሰው እኮ የለም። እነሱ እኮ ደብቆኝ ነው ያለው። እንደዚያም ሆኖ ቤተሰብ አጥፍቷት ነው አለ ወደ አሀ እኔ እንዳላገኛት ቤተሰብ ውስጥ ጠፍቷት እኔ እኮ አልጠፋ ስድም ደርሰውብኛል እኮ እንደዚያ ብሎ ሲወራ እሷ ጋር ድረስ ተደውሏል። ከዛ እሷ ጠፍታለች ተባለ ጓደኛሽ ጋር። እኔ እኮ የትም አልሄድኩም ወላ ስድም አቅምም የለኝም እኮ። በየቀን ነው ያ ነገር የሚደጋገመው። እየቆየ ያለ አንድ ቀን 15 ቀን ሲሞላ ወደ እናቴና አባቴ ቤት መውሰድ አለብኝ አለ እሱ አንቺን። ምክንያቱም በቃ ጨርሷል ማንም የሚያናግረኝ ሰው የለም። ተስፋ እንደቆረኩኝ ገባው። በጣም ተስፋ ደግሞ ስቆርጥ በቃ ምንም ነገር ለአንተ አያስጨንቅም ጉብታለ መታጠብ የለም ምን የለም ጫት መቃም ጀመርኩኝ ለመርሳት ማለት ነው። ከየሱ ጓደኞች ጫት ቃሚ አይደሉ ጫት ያመጣሉ ስጃራ ጭሳሉ ጫት እቅማሉ ምን እንዳርግ እሺ ግራ ይገባኛል። በቃ ሲመሽ እስኪ ነገ ይጨንቀኛል ከነገ ደግሞ እስኪ መሽ ይጨንቀኛል። ሙዚቃ ባደምጥ ምንም በቃ እንዲህ ምንም ነገር በቃ መርሳት አልቻልኩም። ነው ከእነሱ ጋር ጫት እቅማለሁ ከእነሱ ጋር ስጃራ ጠጣለሁ። ከዛ በፊት አንቺ ሲጋራ ልምድ የለሽ? እኔ ምንም ነገር ልምድ የለኝ አይደለም ሲጋራ እናንተ
ሙዚቃ ለዳምጥ ሙዚቃ ይከፍታሉ ከነሱ ጋር ዳምጣለሁ ከዛ ደግሞ ይሄ ባልና ሚስት ምባል ነገር የለም ተማብረን ነው የምታድረው በቃ በጣም ነው ከበደው ከተለ ጫስት ግን አምሮ ትደዘዘለ አተስተውሰው ትረሷለ ለኔ ይጠቅመኝ ነበር እንዴ እሺ ለማጭንቅላ ከፍለው ታዳ ማንንም የለም ቤተሰብም ለራሳቸው ንካረጉ እንዴት እኔን ሳፍስ ፍቅዱ ነገ ምን አለ መሰለ ችግሩ አንተ ፍቅር አትጠይቅ በቃ አንተ ከልጁ ጋር እንደውን ካወቁ እሷ ፈልጋለች ብሎ እርስ በራሳቸው ሽምግልና ንካረጋሉ እሱ እሱ ከኔ ጋር ናት አላችሁ እሱ ከኔ ጋር ነው ጓደኛለች አላችሁ እሺ አይን እንዳይጠይቁ ስልክ የለኝም አገናኝም አላሉት እሺ ግን በቃ ኒካ አረጉነሽ አባትሽ ናቸው እናትሽ አባቴም እናቴም ኒካ በቃ ፈቀዱለት ፈቀዱለት ማለት በቃ ለኒንጃ እንዴት እንደሆነ ኒካ እንደሚያስር ታለ ግን ኒካ ተደረገ ተባለ በሌለሽበት በሌለሁበት ይቻላል እንዴ ሰው ሳይኖር መዳር ይቻላል እንዴ እኔ አላቅም ግን ኒካ ተደረገ ተባለ እሺ ኒካ የምደረገው ራስ ያውቁ በሁለቱም መስስቀም በኋላ ነው እሺ አላቅም አንዴ እንዴት አቃለሁ ከዛ ኒካ ተደረገ ሲባል በቃ የኔና ትወደኛለች ብሎ ማውራት ጀመረ እሱ ማለት ነው ከዛ በቃ ወደ እናቱ ቤት ወሰደ ከዛ በኋላ ማለት ነው አስማምስቅ ያውሉ ከንተን ጋር ግን በኋላ ወደ እናቱ ቤት ወሰደ እዚህ ጋር እንደው የህግ ባለሙያ አብሮን ስላለ አንድ አንድ ግልጽ እንዲሆኑ ማስባቸው ነገሮች ሁለት ነገር ልጠይቅሽ በኋላም እናልባት እሱ ጥያቄዎች ይኖሩታል አንደኛ ጾታዊ ጥቃቱን ይፈጽምብሽ እሱ ብቻ ነበር ሌሎቹ ዝም ብሎ መያዝ ብቻ ነው ሌሎቹ መያዝ ነው ሶስት ቀን አላቀም ኦኬ እሱ ስቀመ አላቀ ከነቃሽ በኋላ ግን ከነቃ በኋላ ግን እሱ ብቻ ነበር ቀን ሁለተኛው አካላዊ ህመምስ በጣም አልታመምሽም ወገብ እስቲ ላይ አቆም አልቆም አሁን ኒ ረጅም ሳቆም ብትለኝ አልችልም ምክንያቱም ወገብ በቃ ታመመ በቃ ከመጣም በኋላ እንደው አኪም ቤት ይጃሉ ሰው ወስደኛለች በቃ እንጂ አሁን ወገብ የታመመለ በቃ ሰራ አይሰራ ረጅም ሳመቆም አልችልም ግን ከሱም በላይ ነው ከወገብም በላይ ራሴ ነው የታመምኩት ጭንቅላሽ እስቲ እስካሁን ድረስ አሁን ደህና ነኝ አልሐምዱሊላህ በፊት ግን በቃ ከበድ ነው በጣም እኔ ጭንቅላይ ታመሚ ፓራላይዝ ሆኜ ጤነኛ ብሆን ይሻለኛል አምሮ ጤነኛ ብሆን ይሻላል ገብቷል እሺ ከከል ተባለ ወገቤ ነው ታመምኩት ወገቤ አሁን ወገቤ አልቆ ይዞኝ ሄዳ በቃ ኖርማል ህይወት ነው እሱ እንደው ከዛ በኋላ ለኔ ስልክ የማግኘት ቻንስ ተደ እንትናገኝ ስልክ አገኘሽ ስልክ አገኘሁ ለመጀመሪያ ጊዜ ማጋ ደውል እሷ ጋር ጓደኛሽ ጋር እሺ ሰገረው ይነገርኳት አንዴ ምክንያቱም ስልክ የለኝም እኔ በጓደኞቹ ሪከርድ እንዳይደረግ ነበር ለይተነቀቀን ያወራን አንድ ቀን ብቻ ነው ያወራን ያለው ነገር ነገርኳት እንደውሳ ለምጣነ ለውሳድሽ አለችኝ ምክንያቱም እኔም በዛ ሰዓት ላይ ምንድነው የተራማ በቃ ፈልገው ነው ምክንያቱም ከሱ ጋር ይጠብቁኝማ ለዛ ሁሉም ሰው ራቀኝ ማንንም ሰው የሚያደምጥህም ስመሚ ህሜትን እስካሁን ድረስ ራሱ ህሜም የሚያደምጠኝ ሰው የለም እንዴት ከሱ ጋር ይጠብቁኝም ማለት ማህበረሰቡ ማህበረሰቡ በቃ ፈልጋው አገባችሁ ብሎ አመነ አመነ ፈልጋው ነው ያገባችሁ አለ እናት አባቱ ቤት አስቀመጠሽ ባገኘሽ ክፍተት ለማምለጥ አልሞከርሽ እንዴት አመልጣለ እንዴ ባሰ ቁጥጥሩ እናቱ ከቤት አትወጣ ወንድሞቹ አሉ እህቶቹ አሉ እሺ እንት ቤት ተጠራሱ ተከትለው ነው የሚሄዱት እሺ እንደምጣፋኩ ያቃሉ አሃ ለዛ ምንም ርፍት የለም እሺ አንደኛ ሰፈር ነው እኮ እንዴት ተመጣለ ከተማ አይደለም አምልጠ ወደ ከተማ አጠፋ በግሪክ ነው የምትሄድና ከባድ ነው እንዴ እሱንም በጣም ከባድ ነው ለማምለጥ ምንም አይመች አንድ ያገጠም ስልኳን ብቻ ነበረች ስልኳን ነገርሻት ከዛ ጓደኛሽ ምን አደረገች ጓደኛዬ ምን አደረገች መሰለ እሷ በዛ ሰዓት ያሰበችው ነበር ለምጣለች አይ ከመጣች ደግሞ እሷን የሚጠረጥራት ነው ለምጣና ላፕቶፕን ደግሞ ስለምንሰራበት እሱን ይዤ ልሄድ ከዛ አንቺ ትጠፋያለሽ አለች እሱንም አይሁን ምክንያቱም መፈናፈኝ የለ የታመጣ ላይሁን መልኳት ከዚህ ወደ ቀናው ነው ደወልኩላት እሷ ጋር ማለት ነው ደወልኩላትና አሳ መጣች ለምን መስከረም አምስት ተጠርተናል አንደልም ማለት እሺ ዩኒቨርሲቲ እኔ በሳሱ ደግሞ ለድግሪ ነበር ምን ማለት በተጨማሪ እዛው ግቢ ሆነ አካውንቲንግ እንማራለን እሺ ኖርማል ፊልዳችን ኮምፒውተር ሳይንስ ነው እዛው ግቢ ደግሞ አካውንቲንግ እንማራለን እሺ ተሷ ጋር ማለት ነው ስለዚህ መስከረም አምስት ተጠርተናል እንበል ምክንያቱም እኔ ትምህርት እንደምወድ ማንንም ዘቃል አሁን በትምህር ከመጣው ቤተሰቦቹ ፈቅዱ ስለ ፈቅደልኝ ከዚህ መማር አይወድም ቤተሰቦቹ ቤት ይፈቅዱልኝ እና በቃ ለምን መስከረም አምስት ትምህርት ተጠራ ነው አንድ ለማርች እሷ በቃ እስቲ በይው አልኳት ከኔ ጋር እንዳልተገናኘ ሰው እሱ ገደውይን መስከረም 15 ተጠራን በይ አልኳት ደወለች ለታ አንድ ቀን መስከረም 15 ተጠርተናል አለች ከዛ አይቻልም አለ ግን ልክ እሷ በ15 ተጠርተናል ስትለው ሌሎች ተማሪዎች ጋር ደውሉ አጣራሱ እሱ አጣራ ምን አሉት እነሱ እነሱም አልተጠራንም ማለት አልተጠራንም ብለውት ግን እሷ ምን አረገች ትክክል ናችሁ አልተጠራችሁም ግን እኛ ምን ማረው ትምርታላለች
ከዛ እሺ ተባለ። በቃ እውነት ነው እነሱ ሌላ የሚማሩ ትምህርት አለ፣ ስለዚህ መሄድ አለባት ተባለ። እኔን ማለት ነው ከተነገረ በኋላ በቃ እኔም ፎርስ አመጣሁ፣ ትምህርቴ ልማር ነው አልኩኝ። እኔ ወደዋለሁ እሱን አልለየውም፣ ግን ትምህርቴ ልማር ነው። ምክንያቱም የሁሉ አመት ተምሬያለሁ እኔ፣ ብዙ ቻሌንጅ ከፍዬበታለሁ፣ ትምህርቴን መተው አልችልም። የእሱም ዘመዶቹ እሺ ያሉ እሱን አሳመኑት። ከዛ በቃ እሺ ተባለ ነው። መስከረም 15 አትሄጂም ብለን መስከረም 19 ሸኘኝ። እንደ ሚስትም ሆነሽ አብራችሁ ስትኖሩ እስከምትወጪባት ቀን ድረስ አስገድዶ ጾታዊ ጥቃት የማድረስ ነገሩ ነበረ? በቃ እኔ ወደ እሱን ከወኩበት ቀን ጀምሮ አንድ ቀን እረፍት ሰጥቶኝ አያውቅም። ምንም ነገር አንደኛ እንደሱ አይደለም የሚያስበው። እንዴት ነው ሴት ልጅ ሀይድ ላይ ሆነ ወይም ፔሪድ ላይ ሆነ እንዴት ነው ሴክስ የሚደረገው? ህመሙን አስበው። ስንት አይነት ጥቃት በሽታ አለ። እሱ ግን እንደዛ አያስብም ነበረ። እንደሚሄድ ያውቃል ብዬ አስባለሁ። እሺ፣ ላለማርገዝ ጥንቃቄ ታደርጊ ነበር? እኔ ወላሂ አላህ ነው እንጂ ጥብቅ ምንም ማድረገው ነገር እሱም አያደርግም ጥንቃቄ። እሱ ጀመ እሱ አላማው ነበረ፣ አላማው ማስረገዝ ነበረ። ገብቶሃል አይደለ? እኔ ግን የፈጠር ነገር ሆን ወላሂ ምንም ነገር አልነበረብኝ። በጣም ጥሩ። ከዛች ቤት ልክ በ19 መስከረም 19 እግርሽ ሲወጣ ምን ተሰማሽ? ልደቴ ነው። አሁን አረሰውም መስከረም 19 ልደትሽ ነው? እኔ ልደቴ ነው። ገብቶሃል? በማላውቀው ህይወትስ ገብቼ የወጣሁበት ቀን መስከረም 19 ነው። እኔ በቃ ምን እንጃ አረሰውም። መቼም እንደው ውስጥሽ አለማመንም የለም? እኔ እነሱ ደርሼ ጓደኛ ጋር ደርሼ ከጀርባ ያለ ያልኳት በጣም እየተከተለኝ የመስለ መቼም በቃ ምን ዩኒቨርሲቲ ሁላ ተመርቄ እስክመጣ ድረስ ሰቀቀን። እስቲል እስካሁን ድረስ ሰቀቀኑ ቢኖርም ጅማ ደርሰሽ ጓደኛሽ ቤት እየተከተለኝ ነው አልሽ? እየተከተለኝ ነው በጣም ነበረ። ምክንያቱም 200 ብር እኮ ነው የሰጠኝ። አስበው እስኪ ከዛ ተነስተ ጅማ ለሚል ሰው 200 ብር ይሰጣል እንድመለስ ማለት ነው። ከመንገድ እንድትመለሽ 200 ብር ተሰጠኝ። ስልኬ ተወስዶ ምንድን ነው ኖኪያ ተሰጠኝ። እሺ ብዬ ወጣሁ። ልብስ ምናምን ሳዲዝ ማለት ነው ወጣሁ። በቃ ተገላገልኩ። እናትን የመሰለች ሰው የለም፣ ወንድም የለም፣ እህትም የለም። በቃ በጣም እንደገና ሌላ ህይወት ውስጥ ገባሁ። ጅማ እንደሄድሽ ምን ሀሳብ መጣልሽ? አንዳንዴ ወደ ህግ ልሂድ፣ አንዳንዴ ዝም ልበል፣ ብዙ አይነት ሀሳብ ይመጣል። እኔ ሁሌም ማስበው ማጥፋትን ነው። ጓደኛዬ ተደብቄት ሁሌም በረኪና ለመጠጣት እሞክራለሁ። ማለት በቃ እኔ እንጃ፣ እኔ ራሴን ሙሉ ሰው አድርጌ አላስበውም። በቃ እኔ እኮ እንደዚህ አይነት ሰው ነኝ እንዴ? እኔ እኮ በቃ ጥርት ባሰብኝ ህመሙ። ግን እዛ እያለሁ እኔ እንጃ ህመሙ ስለነበረ ስለምቅምን አላውቅም። ከወጣ በኋላ ግን ህመሙ ባሰ። በቃ በጣም አካላዊው ነው ስነ ልቦናዊ? ስነ ልቦና አካላዊ እኮ ታማል፣ ትተኛለህ ስነ ልቡኑ በቃ ኦቨር ቴንሽን ገባው፣ ዲፐርሽን ገባው። በቃ ሂጂ ሂጂ ይለኛል። የት እንደምሄድ አላውቅም። አለቅሳለሁ። ሰው ሲናገረ የኔ ይብሳል። የጠፋሁት እኮ እኔ ነኝ። ግን በቃ ህግ እኮ ጤነኛ ሆነህ መብትን ለማስከበር ነው የምትሄደው። እኔ እኮ ራሴን ለማጥፋት ነበር የምሄደው፣ ግን አልመች ይለኝ ነበረ። በቃ ብዙ ጊዜ ሞክሮ ላይ አይሳካልኝም። ቆይ አሁን ዩኒቨርሲቲ መጣሽና ድምፅሽን አጠፋሽበት? ከመስከረም 19 ቀን ጀምሮ ማንም ሰው አናግሬ አላውቅም። ስልክ ቀየርሽ? ስልክ ቀየርኩ። ከዛ እሱ ይመጣል ዩኒቨርሲቲ ባክ ስልክ አላናግርም። ኖርማል ስልክ ነው የለቀኩት። እሺ፣ ስልክ ከማንም ጋር አላወራም። እሺ፣ ግን ከማንም አልግባባም። ጓደኛዬ ጋር እኮ ነው የሄድኩት። ዩኒቨርሲቲ እኮ ቆይተን ዩኒቨርሲቲ ያኛው ነው ዩኒቨርሲቲ። እኔም ተሸወድኩ። ለካ ዩኒቨርሲቲ አይደለም ይሄ። አይደለም፣ ጓደኛሽ ጋር ነው የመጣሽ። ዋሽተሽ ዩኒቨርሲቲ ጓደኛ አልተከፈተም ገና። እሺ፣ ጓደኛዬ ከመጣ በኋላ ምን አረግን? ስልክ ዘጋሁ። በቃ እና ጓደኛሽ ጋር መጣ። እሱ አድራሻውን ያውቀዋል። ምን አልኩ መሰለህ፣ ጀመረ ራሱ ጓደኛሽ የት ነው ሲባል ሰፈር ቀይር ነው የተነገርኩት። ሁሌ እዛ ጋር መጥቶ እዚህ ጋር ነኝ ይለን ነበረ፣ ያስፈራራ ነበረ። እዚህ የምናውቀው ሰው አለ አሳዩን ይላቸው ነበረ። እዚህ ደግሞ እናቴ ያስፈራራት ነበረ፣ ይነገረኝ ነበር። ልጅሽን አንቺ ነሽ ያሻሻሻት፣ ከባልሽ ጋር የተፈተሽ እኮ አንቺ ነሽ፣ እንደ አንቺ እንድትሆን ፈልገሽ ነው። እንደገና ከኔ መንሶ እናቴ ተገለለች፣ ሰፈር ማለት ነው ገብቷል። በቃ አንቺ ነሽ ይሏት ነበር እሷን ማለት ነው። እና ይከታተለኝ ነበር ወደዚህ መጣና፣ ከዛ ዩኒቨርሲቲ መጣ ነበር ያልሽኝ። ዩኒቨርሲቲ ከገባችሁ በኋላ ነው? እንዴት ደፍረሽ ገባሽ? ይመጣል ያገኘኛል ብለሽ አልፈራሽም? እኔ ደፍረቱ ምንም የለኝ። እኔ እኮ ዩኒቨርሲቲ አይደለም እዚህም ሆኜ እኔ ህይወት ሌላ፣ እሷ ጓደኛዬ ናት የምትመራኝ። ኖርማሊ እኔ ብማርም ባልማርም የእኔ ነገር ትርጉም የለውም። ተስፋ ቆርጫለሁ። ስጀምር ባልማር ደስተኛ ነኝ። ሁለተኛ ነገር ደግሞ እንዴት ነው ብዙ አመት የኖርኩን ጓደኛ ታፈቅሪው ሰው? አዎ፣ እሱም ተለየ። 12 ክፍል ነው የተዋወቅን። ተለያያችሁ? እሱንም ሄደ። ለምን? በቃ ይሄን ነገር ከተጀመረ በኋላ አግብታለች እሷ፣ ስለዚህ ብሎ ማውራት ጀመረ።
ከዛ ዩኒቨርሲቲ ገባሽ? ገባ። ትምርሽ ልጨርሺ? አህ ይመጣ ነበር ዛ? ያስፈራረ ነበር ይመጣ ነበር በስልክ። ስልክሽ እንዴት አለ? እሱ የሱ ስልክ ጓደኛዬ ስልክ በጣም ነበር የሚያሰቀየው የነበረው። የሱ ስልክ አይደለም የሱ ጓደኛዬ ኮንዶ እናቷን ጋር ይደወላል አገጋበቷ ጋር ይደወላል ሁሉም ነበር የሚያሰቀየው የነበረው እየደወለ ማለት ነው። ይገርም ነው። ምናልባት እዚህ ጋር ከዚህ ጀምሮ ያለውን ታሪክ ከጓደኛሽ ጋር አንድ ላይ እንስማው። የሷም ስሜት ስላለ ሲደወል ምን ይስማት ነበር የሚለውን። የተወደዳችሁ የሰይዳ ጓደኛ ብርቱካን እዚህ ስቱዲዮ ውስጥ አብራናለች። ስለዚህ ሲደወል ምን ነበር የሷም ላሽ? እንዴ አይነት መስዋዕትነት ስለመከፈል እንዴት ደፈረች? እንደዚህ የሚፈራ ሰው ሲሆን አንዳንዴ ለራሳችንም እንፈራለን። ፐርፐስ ብላክ ኢትዮጵያ የኑሮ ውድነትን ታሪክ ለማድረግ ከገበሬው ቀጥታ ለሸማቹ በተመጣጣኝ ዋጋ ምርትን ለማድረስ እየሰራ ነው። በ7151 እየደወላችሁ ከመቶ ብር ጀምሮ አክሲዮኑን እየገዛችሁ የኢትዮጵያን የኑሮ ውድነት ችግር አብረን እንቅረፍ ይላችኋል። ፐርፐስ ብላክ ኢትዮጵያ ትሬዲንግ አክሲዮን ማህበር። ብርቱካን እንኳን ደህና መጣሽ። እጅግ በጣም የምትገርሚ ጓደኛ ነሽ፣ ኮርቼብሻለሁ። ምክንያቱም ለጓደኛሽ በፈለገችሽ ጊዜ በችግሯ ጊዜ ጥላ ከለላ ሆነሻታል። ለረፍት እንደሄዳችሁ ጾታዊ ጥቃት እንደደረሰባት የዛን 15 ቀኑን ሰቆቃ ደውላ ስትነግርሽ የት ነበርሽ? ምን አይነት ስሜት ውስጥ ነበርሽ? ምን ተሰማሽ? እነሱ አካባቢ የሚኖር የሆነ የጋራ ጓደኛ ነበረ እና እሱ ይደውልልኛል የሆነ እሁድ ቀን ይመስለኛል ያው እሷ እንዳለችው ና አገባች እኮ አለኝ እና ቀልድ ነው የመሰለኝ። ማለት ሀሳቧ እንዲህ አልነበረም፣ ምትነግረኝም እንዲህ አልነበረም። በቃ እንደዚህ ምስቅልቅል ያለ የቤተሰብ ህይወት ስለነበራት እሱን ማስተካከል እንዴት ምናምን ስለው ፈልጋ ከሆነ ሄደችው አለኝ። ማለት አስበው፣ ጓደኛችን ነው። ኢቭን የእሱ ጭንቅላት እንደዚህ ካመነ ቤተሰብ ሶሳይቲ እንደዛ ቢል ምንም አይገርምም። አዎ። እና ፈልጋ ከሆነ ሄደችው ሻንጣ ይዛ ምናምን ሄደችው አለኝ። እና እንደዛ ሲለኝ እኔም አላመንኩም። እንደ አጋጣሚ ደግሞ እሷ የሆነ ሰዓት ላይ ደወለችልኝ። እንዴት ነሽ ምናምን አልኳት፣ ድምጿን አወቅኩት። የት ነሽ አልኳት ወዲያው ማለት ነው። ያለሁበትን አላቅም አለችኝ። ምን የሰማሽው ነገር አለ ስትለኝ ሰምቻለሁ የት ነሽ ስላት ያለሁበትን አላቅም አለችኝ። እና በቃ ትንሽ ቆይቼ ደውልሻለሁ ብላ ዘጋችሁ ማለት ምንም አላወራንም። በዚህ አጋጣሚ እሷ ምንድን ነው ወጣች፣ ለማምለጥ ወጣች። እሱ ደጅ ነበር ሲገባ፣ መጨረሻ የተደወለው ለእኔ ነው። አሁን የእኔ ስልክ የተያዘው በዛ ምክንያት ነው። እና አናገረኝ፣ እንደሚያቅሰው በስርዓት ነው ያናገረኝ። ሰላም ነሽ እንዴት ነሽ ምናምን፣ አሁን እኮ ወጣች፣ አንቺን ያናገረችው ለመጨረሻ ሰዓት እና ምንድን ነው ያልሻት? ምን ብለሻት ነው አለኝ ማለት ነው። ምንድን ነው አሁን ከኔ ጋር አውርታ እንደዚህ አይነት ነገር ስታረግ እኔ የነገርኳት ነገር ነው የሚመስለው። ስለዛ አሁን ወጣች እና ምን ብለሻት ነው? አይ ምንም አላወራንም፣ አሁን ደውልሻለሁ ብላ የኔ ዘጋ ነው የተባባል ነውም እንደዛ ነው። ከዛ በየሁለት ደቂቃው መደወል ጀመረ። ከዛሽ ቅጽበት ጀምሮ እንዲህ ናት እሷ፣ ጭምት ናት፣ ራሷን ታጠፋለች፣ ምን ተብሎ እንደሚወራ ታውቂያለሽ፣ አንቺ ጋር ነው ልመጣ የምችለው፣ አንድ ያለሻት ሰው አንቺ ነሽ እና የባሰ ጭንቀት ውስጥ ጨመረኝ ማለት ነው። ከዛ የሆነ ሰዓት እሺ ስደውልልሽ፣ ለአንቺ ነው ልደውል የምችለው፣ ስደውልልሽ ንገሪኝ አለ። መሀል ላይ ደወለችልኝ ደወለችልኝና አምልጫለሁ፣ የእናቴ አያት ቤት ነው የምሄደው አለችኝ። በቃ እኔ ምን አልኳት፣ እንደውም ቀጥታ ተሳፍረሽ ወደ እኛ ጋር ነው ያልኳት። ብር አልያዝኩም ስትለኝ፣ ችግር የለውም ጠብቅሻለሁ፣ ስገቢ አገናኘኝ፣ እኔ እዚህ ስትወርድ ይሰጧለሁ። ምክንያቱም በነጋታው የሚፈጠረውን አናውቅም። ከዛ እነሱ እየፈለጓት በነጋታው ጠዋት 11 ሰዓት ነይ ነው ያልኳት፣ እስከ ማታ እያወራን። ከዛ ጠዋት ስትነሳ ይመስለኛል በር ስከፍት እነሱ ጠበቋት፣ በር ላይ ጠበቋት፣ ተገናኙ። ከዛ በስምምነት አልፈልግም አለች። አልፈልግም ብላ ልክ ሲሄዱ ምንድነው የተፈጠረው? የእሱ ጓደኛ መኪና ውስጥ ገቡ። የእሷ ወንድምና ያጎቷ ልጅ አሉ። መንገድ ላይ ወንድምየውንና ያጎትየውን ልጅ አውጥተው የወረውሯቸውና እሷን ይዘዋት ይሄዳሉ ማለት ነው። ከዛ በኋላ ነው በቃ ፈልገው ተባለ፣ ኒካ ተደረገ ምናምን፣ እሱ ቤት መኖር ጀመረች። ከዛ በኋላ እንግዲህ ወደ ዩኒቨርሲቲ አንቺ ጋር ደውላልሽ ተጠርተናል ብለሽ መጣች። በዚህ ጊዜ ዩኒቨርሲቲ ስትማሩ ያ ሰው ያንዣብብ ነበር? ይመጣ ነበር? አንቺ ጋር በተደጋጋሚ ይደውል ነበር? አልፈራሽም አንቺ ምናልባት እኔን ጥቃት ያደርስብኝውም ብለሽ? አይ እኔ ብቻ ሳልሆን በጣም የኔን ቤተሰቦች በጣም ፈርተዋል። ምክንያቱም ምንድን ነው እኔ ደግሞ በጣም በሱ እንድፈለግ ያደረገኝ ምንድን ነው፣ እሷ እዛ እያለች አንድና አንድ የመገናኛ ምክንያታችን የእሱ ስልክ ነበር። የእሱ ስልክ
እኔ ምን አደረኩኝ? በቃ መጨረሻ ላይ ተጋቡ ከተባለ በኋላ እንኳን ደስ አለ ብዬ ቴክስት ላርኩለት። ጓደኛ ሆንኩኝ ማለት ነው። ምክንያቱም በዛ ሚንስ ካልሆነ ሊጣላኝ ነው አስመልጣለች ብሎ ነው የሚያስበው። እንድንገናኝም አያደርግም። ኮምፒውተር ሳይንስ ይሄ ሁላ ነገር ደርሶባት በመሰረቱ ይሄ ነገር የደረሰው 4ኛ አመት ነው። ግን ከዛ በፊትም ብዙ የማይረሱ ህይወቶችን አልፋን የመጣችው። እንደዛም ሆኖ ግን ለትምህርቱ ያላት ፍቅር በጣም ውጤታማ ነበረች። በጣም ማለት ነው 45 ቀን ስለሆነ ተምራት መለሳለች ምናምን ሚል ነገር እንዲሁ ዝም ብለን ስናወራ ተናገርኩ። አረ ምን ይሰራላታል ከዚህ በኋላ አለኝ። እጅግ በጣም ስለምንደዋወል በጣም ጓደኛሞች ሆነናል። እና እንዲህም ታረጋለች ብሎ አያስብም። ባንቺ ኃላፊነት ነው ምልካት፣ ባንቺ ኃላፊነት ነው ምሰጥሽ ምናምን ብሎ በጣም ብዙ መሀላ ከና አድራሻ የት አካባቢ ናችሁ ምናምን ያው እንደነገረች ቀይረን ሁለታችንም ተነጋግረን አንድ ቦታ ነገር ነው ያልሆነ ቦታ። ከዛ እንደዛ ሆኖ ብቻ የእግዚአብሔር ታምር ተጨምሮበት እሱ አግዞን መጣች ማለት ነው። መስከረም 19 ማታ ነበር የደረሰችውና ብቻሽን ነይ ከማንም ጋር እንዳመጫለችኝ ማለት ማታ ነው። ኢቭን እሱም ሊከታተለን ይችላል የሚታመን ነገር የለውም። አብሯት መጥቶ ቢሆንስ ቤቱን ለማየት አይታመንም እኮ። እና ጎረቤታችን እንዳጋጣሚ ስወጣ አገኘሁትና ከእሱ ጋር መጣሁና ሰላም አልል ብላ ሁላ ሮጠች ማለት ነው። እሱ አብሮኝ ስላለ ምን ያክል የጭንቅላት እንትን እንደደረሰባት ነው። እና ሮጣ ምናምን በቃ ገባን። እነሱን ሁላ ሰላም አላለቻቸውም። በተለይ አባቴ ሰላም አላለችውም። በቃ ወንድ ላይ ያላት ነገር ሙሉ ተቀይሯል። ከዛ ታህሳስ ይመስለኝ ታህሳስ ላይ ሄድ ወደ ግቢ። ስንት ጊዜ ተቀምጣችሁ ነው? ሶስት ወር ያው መስከረም አው ገባች ታህሳስ ምናምን ጨርሻ አካባቢ ግቢ ገባ። የሆነ ሰዓት ላይ ጭንቅላቷን ትስታለች። በቃ ያቃጥለኛል ትላለች። የሆነ ቦታ ትሄዳለች። በቃ የእንትን ጤነኛ ሰው የማያደርገውን ነገር ታድርግ ነበር። ሕክምና አላገኘችም? የስነ ልቦና ሕክምና ጓደኞች ነበሩኝ እና እንደውም እንዲፈልጉ ጠይቄ አልተሳካልኝም። አንድ ሰው ደውለው አገባሽ አሉ። ሳጠሪን ደግሞ እንደዚህ ተምረሽ ለስንት ስንጠብቅሽ ከዚህ ሰውዬ ጋር ምናምን እያለ በየቀኑ ቁስሏን እንትን ማለት ጀመረ፣ መመርቀዝ ጀመረ ማለት ነው እዛው። ከዛ በቃ ስልኳን ሲሙን አወጣሁትና ስልኳ ተቀመጠ። ያለ ሲም በቃ ስልክ የላትም ነበር። የኔ ስልክ ግን ሙሉ የእነሱ ሀገር ሰው አውቆታል። ሙሉ ጓደኞቹ ይደውላሉ፣ ያስፈራሉኛል። እንገልሻለን ሲጀመር እንደዚህ አይነት እንትን አዲስ ነገር አይደለም። እንገልሻለን፣ አንቺ ነው የምንፈልገው ምናምን በጣም ብዙ ቴክስቶች፣ ብዙ እንትኖች። አንዳንድ የሆነ እግዚአብሔርም ጽናት ይሰጥሃል። የሆነ ነገር ስታረግ በቃ መሆን አለበት ብለህ ስታስብ የፈጣሪ እርዳታ ነው። ሲጀመር ሁሉ ይሄ እስከዚህ ድረስ ያደረሰን ፈጣሪ ነው። እኛ በምን አቅማችን ከምናቀውም ከማናቀውም ጠላት እየሰወረ አስበው እንግዲህ እግዚአብሔር ነው እዚህ ያደረሰን። አዎ እኛ ብቻ ሰዎችን ይልክልናል ነው። በጣም አሪፍ። አሁን ጥቅልል ለማድረግ በቅድሚያ ወደ አንቺ መለሳለሁ ሰይዳ። አሁን እንግዲህ ከዩኒቨርሲቲም ተመረቃችሁ፣ ምርቃቱ ምርቃት ሳይመስልሽ ውሃለ የምርቃቱን ነው ትምህርት በጣም ከባድ ነበር። የምርቃቱ ምክንያቱም ስትማር የምርቃትን ቀን ማየት የምፈልጋቸው ሰዎች አሉ። የነግር ሳይሆን ሲቀርነትን ስትማርነትን ማስደሰት ትፈልጋለበትን እንዲኖርልህ ትፈልጋለ የምርቃት ቀን። ምክንያቱም ብዙ ሰዎች እናት አባታቸው ይመጣሉ፣ ወንድማቸው ይመጣሉ። ያ ነገር የለም። ተመረቃም ስትማር ያ ነገር የለም። ስሜቱ ከባድ ነው። አንድም ያንቺ ሰው ያንቺ ዘመድ ከጓደኛሽ ቤተሰቦች እና ከጓደኛሽ በስተቀር አልነበረም? እሷ ናት ያስተማረችኝ። እውነት እኔ በእሷ ፊት ባይደንቀው ይሻለኛል። ከዚህ ከተሳስ ጀምሮ እስክመረቅ ድረስ የእሷ አባት ነው ያስተማረኝ። እኔ ምን ይበቃ ከዚህ በላይ ምን ይሰጠኛል ፈጣሪ? ያው ስሜቱ ነው እንጂ ለእሷ ምን እንደምመኝለት አላውቅም። ግን ያስተማረችኝ እሷ ናት። አሁን እንግዲህ ምርቃትሽ ከተከናወነ በኋላ አሁን ያለሽበት ህይወት ምን ይመስላል? አሁን የት ነው? ምን ላይ ነው? ስራ አሁን አገኘሽ? ሳትስፋይድ አይደለም። ስራ ስሰራ ወይ ብሩ መውደድ አለበት ወይ ስራው መውደድ አለበት። ገብቷል? ከሁለቱም ስታጠ ይጎዳል። እኔ ግን ከሁለቱም አረከው። ምክንያቱም በነፃነት ስላልሆነ አንደኛ እኔ ከስራውም በላይ አሁን ደግሞ ምንድን ማሳሰብ የሚያሳስበኝ ለምን ይሄ ነገር ግን እከት አላደርገውም? ከእሱ ጋር መቼ ነው ይሄ ነገር ነፃ የሚወጣልኝ? አሁን ረድኛ ጋብቻ አግብታለች እንዲህ ከተደርጎላታል። ይሄ ነገር መቼ አሁን እሱ እየፎከረ ነው። ገብቷል አይደለም?
ሚስቴ ናት ብሎ እየፎከረን፣ ይሄ ነገር ግን መቼ ነው ከትማረግ? በቃ ሰላም እያሳጠኛል። ይሄ ነው ስራውም አይደለም። በቃ ይሄ ነገር ግን እንዴት ነው ከትማረገው? ይሄ ነገር መቼ ነው ከጭንቅላት የማወጣው? እሱ ስለ እሱ አንድ እሱ እንደዚህ ነው ናት እንዲለኝ አልፈልግም። አሁን አንቺ ለምሳሌ አንዱ የኢትዮጵያ ከተማ ላይ ለአንቺ የሚመጥን ጥሩ ደሞዝ ያለው ስራ ብታገኝም በኮንፊደንስ አትሄጂም። አልሄድም። እሱን ፍራቻ ማለት ነው። ስለዚህ ኢኮኖሚያዊ ነጻነትሽም ተገፏል። ተገፏል። እናትሽን ካገኘሽ ምን ያህል ጊዜ? አመት ከስድስት ወር። እጅግ በጣም ጥሩ። አሁን ትልቁ የአንቺ ጥያቄ መቼ ነው ነጻነቴን የማገኘው? አሁን በቀጥታ ወደዚህ የምጋብዘው የህግ ባለሙያ እንግዳችንን ነው። እሱ እንግዲህ እዚህ ላይ አስተያየት እንዲሰጥ፣ ሙያዊ ምክር እንዲሰጥ እና ይሄ ነገር የሚያበቃበት መንገድም ካለ እሱ የሚጠቁምሽ ያንን በማመቻቸት እንዲያግዝሽ ነው። ከእንግዳችን ጋር መፍትሄውን እንሰማል። በኢኮሜርስ ንግድ ኢትዮጵያ ስታብብ አልሰማሁም ብለህ ኋላ እንዳታሳብብ። ጥቂት የቀረውን ተሽጦ ሊያበቃ አክሲዮኑን ግዛ ሳይረፍድብን እቃ። አሸዋ ቴክኖሎጂ በ987 እየደወላችሁ አክሲዮን ግዙ ተብላችኋል። የኑሮ ውድነት እንደ ሰዓት ለፈጀው መጣለት መድኃኒት የአገር ልጅ ያበጀው ከገበሬው ጓዳ በቀጥታ ቤቱ በአቅም ለመሸመት ይኸው መድኃኒቱ ፐርፐዝ ብላክ ኢትዮጵያ በ7151 ከ100 ብር ጀምሮ አክሲዮኖች እየተሸጡ ነው። አሁኑኑ የአክሲዮን ባለቤት ሁኑ። አምሉ ማሩፍ አቱና መዋጥና፣ እባካችሁ ዜጎቻችንን ስጡን። ፕሊዝ ጊቭ አስ አወር ሲቲዝንስ። አነቃቂ አንደበት ያለኛል። እስቲ ድምፅ ልስማ። ይህ ፕሮግራም የሚገኘው የት ነው? ኢትዮጵያ ውስጥ። ኢትዮጵያ ውስጥ ወደ መጀመሪያው ተወዳዳሪ እሄዳለሁ። በጭብጨባ ተቀበሉልኝ። ትውልድ ኢትዮጵያውያን ወገኖቻችን እንኳን ደህና መጣችሁ። የመጣችሁበት ይስመር ጉዟችሁ ይቅና የሚላችሁ አሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር ነው። ድርጅታችን በአንድነት ሆነን ሀገራችንን የሚያሻግር ጠንካራ ኢኮኖሚ እንድንገነባ ዲያስፖራው አስተማማኝ ኢንቨስትመንት እድል ይዞ መጥቶ ኑ አብረን እንስራ ይሎታል። አሸዋ በሀገር ውስጥና ከሀገር ውጭ ሰፊ ልምድ ባላቸው ኢትዮጵያውያን የተቋቋመ ችግር ፈቺና አዋጭ ተቋም ነው። ቃል በተግባር ድርጅቱ በአሁኑ ሰዓት እንደ አሊባባና አማዞን ያለ መገበያያ ፈጥሮ ወደ ስራ ገብቷል። አሸዋ .com የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበርም አካል ነው። እርስዎም የዚህ ድርጅት ባለቤት እንዲሆኑ አክሲዮን መግዛት ይችላሉ። የአክሲዮኑ ሽያጭ በተለያዩ ፓኬጅ ተዘጋጅቶ ለእርስዎ በሚቀርቡት በሁሉም ባንኮችና በቢሮዎች በስፋት እየተሸጠ ነው። ያኔ በገዛ ኖሮ ብለው እንዳይቆጩ፣ የአክሲዮኑ ሽያጭ ሳይጠናቀቅ ቀሪዎቹን አክሲዮኖች ለእርስዎ፣ ለቤተሰቦ፣ ለወዳጅ ዘመዶ በፍጥነት ይግዙ። አድራሻችን ጎላጉል ፊት ለፊት ታውን ስኩዌር ሞል 8ኛ ፎቅ፣ አሊያም ይደውሉ 0976005100 ወይም 0976005500። ባጭር የጥሪ ማዕከል 987 መደወል ይችላሉ። ዌብሳይታችን አሸዋ ቴክኖሎጂ .com እና አሸዋ .com ነው። ፐርፐዝ ብላክ ቴክ ትሬዲንግ አክሲዮን ማህበር ዘመናዊና ደረጃቸውን የጠበቁ 1000 የፍራንቻይዝ ቆችን በመላው ኢትዮጵያ ቦታዎችን ተከራይቶ ለማሰራት ይፈልጋል። በመሆኑም ዋና መንገዶች ዳር የሆነ በግቢያችሁ ውስጥ ከ120 ካሬ ሜትር በላይ የሆነ ህጋዊ ማስረጃ ማቅረብ የምትችሉበት ቤት ውስጥ ያለ ለግንባታ የሚሆን ቦታ ካላችሁና ቦታውን ለተቋማችን ማከራየት የምትፈልጉ በአዲስ አበባ ኢትዮ ቻይና ወዳጅነት መንገድ ላይ ከወንጌላዊት ወደ ጎተራ በሚወስደው ቢሮአችን በአካል በመገኘት ወይም በስልክ ቁጥሮች 0911193417 ወይም 0946545454 በመደወል መመዝገብ የምትችሉ መሆኑን በደስታ እንገልጻለን። ፐርፐዝ ብላክ ቴክ ትሬዲንግ አክሲዮን ማህበር።